ዛሬ የስምንተኛ ክፍል ጀነራል ሳይንስ ፓርት 1 ይዤላችሁ መጥቻለሁ። ሶሻል ስተዲ ፎር ግሬድ 8 ስቱደንትስ ቤዝድ ኦን ዘ ኒው ካሪኩለም። በአዲስ ፍኖተ ካርታ መሰረት የስምንተኛ ክፍል የሶሻል ስተዲ ትምህርት ነው፣ ፓርት 1 ማለት ነው። በሰጣችሁኝ ኮሜንት መሰረት ከዚህ በኋላ ተከታታይ የስምንተኛ ክፍል ሶሻል ስተዲ ተከታታይ ቪዲዮዎች የሚለቀቁላችሁ ይሆናል። መልካም ጊዜ። ዩኒት 1 ፊዚካል ካራክተሪስቲክስ ኦፍ ዘ እርዝ። ፊዚካል ካራክተሪስቲክስ ኦፍ ዘ እርዝ የመሬት ፊዚካል ወይም ደግሞ አካላዊ ባህሪያት ወይም ምንላቸው ናቸው። ፊዚካል ካራክተሪስቲክስ ኦፍ ዘ እርዝ የሚሉትን በዚህ ቻፕተር የምናየው ይሆናል ማለት ነው። ናው የመጀመሪያው ፎርስ ሼፒንግ ዘ እርዝ ሰርፌስ ነው። ፊዚካል ካራክተሪስቲክስ ኦፍ ዘ እርዝ የሚለው አንዱ የምናየው ዘ ፎርስ ዘ ሼፒንግ ዘ እርዝ ሰርፌስ የመሬትን ቅርጽ የሚቀይሩ ኃይሎች የሚለውን ይሆናል ማለት ነው። ከመግቢያው ጀምሮ ስንመጣ እዚህ ጋር ዋና ኬ ወርዶቹ this are the word you should try to learn for this lesson ለዚህ ሌሰን ወይም ለዚህ ትምህርት የምንማራቸውን ትምህርት አንደኛ ቶፕ 10 ወርድስ የሚባሉት አንቲክላይን፣ ክሬተር፣ ኤክስፕሎሬሽን፣ ፎልቲንግ፣ ፎልድ ማውንቴን፣ ማግማ፣ ዌዘሪንግ፣ ዴኑዴሽን and more keywords ሌሎች ኬወርዶች ደግሞ ፊሸር፣ ብሎክ ማውንቴን፣ ሲስሞሜተር earthquake ፎልት፣ ኖርማል ፎልት፣ ሬክተር ስኬል፣ ላቫ፣ ኤፒሴንተር፣ ስታላካይት፣ ሪቨርስ እነዚህ በቻፕተር የሚታዩ ይሆናል ማለት ነው። ናው ዛሬ የምናየው በዋናነት the internal part of the internal force that change the shape of the earth ወይም ደግሞ internal or technical force and resultant landform ኢንተርናል ፎርስ ወይም ደግሞ የመሬት ውስጣዊ ኃይሎች እና የሚያስከትሉት የመልክዓ ምድር ውጤት የሚሉት በዚህ ቻፕተር የምናየው ይሆናል። በዚህኛው ቪዲዮ ኔክስት ቪዲዮ ላይ ደግሞ ኤክስተርናል ፎርስ ኤንድ ሪዛልታንት ላንድፎርም የሚለውን የምናየው ይሆናል ማለት ነው። ኢንተርናል ኦር ቴክቶኒክ ፎርስ ኤንድ ሪዛልታንት ላንድፎርምስ we know that the force shaping the earth surface can be classified into two: internal force and external force. ኢንተርናል ፎርስ ኤንድ ኤክስተርናል ፎርስ ተብሎ በሁለት ይከፈላሉ። የመሬትን ቅርጽ የሚቀይሩ ኃይሎች በሁለት ይከፈላሉ፣ ውስጣዊ ኃይል እና ውጫዊ ኃይል ተብሎ። when you see the internal or tectonic force, internal force are those force that drive from the interior of the earth ወይም ደግሞ ከመሬት ውስጥ የሚድራይቭን የሚወጡ የሚፈጠሩ ኃይሎች internal force ይባላሉ። So internal forces are forces that come from the inside of the earth or derived from the interior of the earth. Comes from the inside of the earth or derived from the interior of the earth ማለት ነው። These forces form the ups and downs on the earth crust. These forces include faulting, volcanism and earthquake ናቸው ማለት። ስለዚህ ኢንተርናል ፎርስ ማለት ከመሬት ውስጥ ምን የሚሉ ናቸው? የሚመጡ ናቸው ከመሬት ውስጥ not on or above the earth ከመሬት ውስጥ የሚመጡ ኃይሎች ኢንተርናል ፎርስ ይባሉ። እነዚህም the force form up and down on the earth crust ወደ ላይና ወደ ታች የሆነ ነገር እንዲፈጠር ያደርጋሉ። ፎርስ አፕ አንደኛው ፎርስ አፕ ያደርጋል፣ አንደኛው ፎርስ ዳውን ሊያደርግ ይችላል። ብቻ አፕ ኤንድ ዳውን ኦን ዘ እርዝ ክረስት ፎርም እንዲሆን ያደርጋል ማለት ነው። ወጣ ገባ እንዲፈጠር ያደርጋል። the force form the up and down on the earth crust. These force include faulting አለ፣ volcanism እና earthquake. They are tectonic or internal force. And the resultant landform of the internal or tectonic force is ups and downs on the earth crust. አፕ እና ዳውን እንዲፈጠር ያደርጋል ማለት ነው። አፕ ስንል ማውንቴን እያወራን፣ ዳውን ስንል ደግሞ ሌሎች ሎላንድ ወይም ደግሞ ሌሎች ዝቅተኛ ቦታዎች በዝቅተኛ ቦታ የሚመደቡ ፊቸሮች ይፈጠራሉ። ላይክ እንደ ሌክ ሊፈጠር ይችላል። ሌሎች ቫሊስ ሊፈጠሩ ይችላሉ። ሌሎችም ነገሮች አሉ። ምን ይሆናል ማለት ነው። ሌትስ ሲ one by one. Folding is one of the type of internal or tectonic force which derive from the interior of the earth. When you see folding is the bending of rock layer due to the earth movement from one or two sides ማለት ነው። ቤንዲንግ ሞመንት ነው of rock layer due to the earth movement from one or two sides ነው። ከሁለት ሊሆን ይችላል ወይም ከአንድ ሳይድ ሊሆን ይችላል። በእርዝ ሙቭመንት አማካኝነት ሮክ ላየር ምን ማድረግ ቤንድ ማድረግ ማለት ነው። is the bending of
rock layer due to the earth movement from one or two side ከአንድ ጎናቸው ሳይዳቸው ወይም ከሁለተኛው ሳይዳቸው በእርዝ ሙቭመንት አማካኝነት ሮኮች ቤንድ ማድረግ ወይም አለቶች ቤንድ ሲያደርጉ ሲታጠፉ ፎልዲንግ ተብሎ ይጠራል። ፎልዲንግ ኢዝ ቤንዲንግ ኦፍ ሮክ ላየር ዲዩ ቱ the earth movements from one or two sides ማለት ነው። ከአንድ ወይም ከሁለት ሳይድ ሊሆን ይችላል። ከአንድ ሳይድ ቤንድ ሊያደርጉ ይችላሉ። ከሁለት ሳይድ ቤንድ ሊያደርጉ ቤንድ የሚያደርጉበት ምክንያት በእርዝ ሙቭመንት አማካኝነት ይሄ ምን ይባላል? ፎልዲንግ ተብሎ ይጠራል ማለት ነው። Folds are most visible in rocks that contain layering or sedimentary rock. A fold or most visible in rocks that contain አብዛኛው ፎልድ ኦከር የሚያደርገው ወይም ቪዚብል የሆነ የሚታየው ሮክ ዛት ኮንቴን ላየሪንግ ነው። ላየር ያላቸው ሮኮች ላይ ነው። ላየር ያላቸው ሮኮች ዛት ሚንስ ሴዲሜንታሪ ሮክ ነው። we know that there are three types of rock: igneous rock, sedimentary rock and metamorphic rock. Igneous rock is a rock that's formed due to volcanic eruption activity በቮልካኒክ ኤረፕሽን አክቲቪቲ አማካኝነት የሚፈጠር ነው። and sedimentary rock is a rock which is formed when the material moved from a different area and collected at a specific place. Then the deposits will be converted into sedimentary rock that deposit material has layer because erosion happen at different time or deposit happen at different time. So it has different layer. ሰediሜንታሪ ሮክ የሚፈጠረው ነገሮች ወይም ወይድድ የሆኑ ማቴሪያሎች በዝናብ ወይም በሌላ የተለያዩ ኤጀንቶች ከተሸረሸሩ በኋላ ታጥቦ ወደ አንድ ቦታ ሄዶ ይከማቹና ከዛም በኋላ ወደ ሰediሜንታሪ ሮክ ይቀየራሉ ማለት ነው። ላየር ሲፈጥሩ ያ ላየር የፈጠሩ ሮክ ምን ይባላል? ሰediሜንታሪ ሮክ ይባላል ማለት ነው። ፎልድ ቪዚብል የሚሆነው አብዛኛው ሰediሜንታሪ ሮክ ላይ ነው። ሰediሜንታሪ ሮክ ላይ ነው። ወይም ደግሞ ሮክ ኮንቴኒንግ ላየሪንግ ሰediሜንታሪ ሮክ የያዘ ላየር ላይ ቪዚብል ናቸው። they are called folding this process called folding ይባላል ማለት ነው። ይሄኛው ፕሮሰስ ፎልዲንግ ይባላል። the bending of rock which mostly happen ሰediሜንታሪ ሮክ ማለት ሰediሜንታሪ ላይ happen የሚያደርግ ነው። እንዲሁም ታይፕ ኦፍ ሮክ ሰባተኛ ክፍል ፓርት 4 ብላችሁ ገቡ ታገኙታላችሁ። ፓርት 4 ታይፕስ ኦፍ ሮክ ተብሎ ስላሉ ማለት የሮክ አይነቶች በቀጥታ ስላለ ማለት ነው። ሞኖክላይን ይባላል። ሞኖክላይን is a type of fold in which all rock layer bend in the same direction ማለት ነው። አሁን ሞኖክላይን የምንለው ምን ማለት ነው? ሞኖክላይን ማለት ሮኮቹ በአንድ አይነት ዳይሬክሽን ቤንድ ሳይሆኑ ነው። ሮኮቹ is a type of fold in which all rock layers bend in the same direction። ሁሎችም ሮክ ላየር ወይም ደግሞ ሰediሜንታሪ ሮክ ያለው ማለት ነው በአንድ አቅጣጫ ቤንድ ካደረጉ we call it monocline ይባላል። monocline. So monocline is a type of fold in which all rock layer bend in the same direction ማለት ነው። If the layer of the rock bend upward, it is called anticline. upward የሚያደርገው ከሆነ anticline ይባላል። If the layer of rock bend upward, anticline ይባላል። ይሄው ይሄ upward ሆነ ማለት እቺኛዋን ስናያት ይሄው upward ነው። ይሄው upward ነው። ይሄ ምን ይባላል? አንቲክላይን ይባላል። if the layer of rock bend downward ከሆነ ደግሞ ይሄው እንደዚህ ያለ በዚህ እንደየነትችን መስመር ዳውንዋርድ እንደዚህ ከታች እንደዚህ ወደ ላይ ዳውንዋርድ ማለት ይሄ ዳውንዋርድ ከታች ወደ ሲሆን ዳውንዋርድ ይባላል። ከላይ ወደ ታች እንደዚህ ሲሆን ደግሞ ይሄ አንቲክላይን ይባላል። ሶ አንቲክላይን ከተባለ አፕዋርድ ነው። ሳይንክላይን ከተባለ ደግሞ ዳውንዋርድ if the layer of rock bend downward ሳይንክላይን ይባላል። ሞኖክሊን፣ አንቲክሊን፣ ሳይንክሊን ማለት እነዚህ ናቸው። ሞኖክሊን ከተባለ when all rock bend in the same direction, anticline when the layer of rock bend upward, and syncline when the rock bend downward. ሮኩ downward bend የሚያደርግ ከሆነ ደግሞ ሳይንክሊን ይባላል። fold mountains. Fold mountains are formed by crust which has been uplifted and folded by compressional force. እንግዲህ በዚህ ፊቸሩ የሚፈጠሩ በፎልድ አማካኝነት የሚፈጠሩ ምን ይባላል? ፎልድ ማውንቴንስ ይፈጠራሉ። ሶ ፎልድ ማውንቴንስ በምናይበት ሰዓት ፎልድ ማውንቴንስ are formed by crust which have been uplifted and folded by compressional force. ምንድነው እዚህ ጋር ቤንድ እንዲኖር ያደረገው ኮምፕሬሽን ይባላል። ኮምፕሬሽን ሶ የኮምፕሬሽን ፎርስ cause
a landform, the formation of landform ላይክ ፎልድ ማውንቴንስ ማለት ነው። ፎልድ ማውንቴኖች እንዲፈጠሩ ያደርጋል። ሶ ፎልድ ማውንቴን የተፈጠሩበት አማካኝነት በኮምፕሬሽን ፎርስ አማካኝነት ክረስቱ አፕሊፍትድ የሚሆን ከሆነ ወደ ላይ አፕሊፍትድ የሚሆን ከሆነ ኮምፕሬሽናል በፎልድ ማውንቴን ይፈጠራሉ። ፎልድ ማውንቴንስ አር ፎርምድ ባይ ክረስት which has been uplifted and folded by compressional force እርዝ ክረስት አፕሊፍት ወደ ላይ አፕሊፍት ይሆንና ከዛ በኋላ በፎልድ አማካኝነት በኮምፕሬሽናል ፎርስ አማካኝነት ፎልድ የሚሆን ከሆነ ፎልድ ማውንቴኖች ይፈጠራሉ ማለት ነው። ፎልድ ማውንቴን ስለዚህ ፎልድ ምን እንዲሆን ያደርጋል? ፎልድ ማውንቴን እንዲፈጠር ያደርጋል። ፎልድ ማውንቴንስ are usually formed from sedimentary rock and are usually found along the edge of continent ፎልድ ማውንቴኖች ፎርምድ የሚሆኑት የሚሰሩት ከሰዲመንታሪ ሮክ ነው። ምን ብለናል? ፎልድ usually visible in a rock that contains layering or sedimentary rock ላየር የያዘ ማለት በሌላ ነገር ሰዲመንታሪ ሮክ ማለት ነው። ሶ እዚህ አካባቢ ነው ፎልድ ማውንቴን የሚፈጠረው። ፎልድ የሚፈጠር አካባቢ ቦታ ላይ ነው ፎልድ ማውንቴን የሚፈጠረው። ሶ ፎልድ ማውንቴን are formed by crust which has been uplifted and folded by compressional force and fold mountains are usually formed from sedimentary rock and are usually found along the edge of continents. This is because the thickest deposit of sedimentary rock are generally accumulated along the edge of continents. ምንድነው በዚህ ምክንያት ምንድነው ብያለሁ? ሰዲመንታሪ ሮክ የሚፈጠረው በኢሮዥን መጀመሪያ መኖር አለበት። ከኢሮዥን በኋላ ኢሮድድ የሆኑ ማቴሪያሎች አንድ ቦታ ላይ ይሰበሰባሉ። ዘን ከሰበሰቡ በኋላ ሰዲመንታሪ ሮክ ይፈጥራሉ። እዚህ ምንድነው ለምንድነው along the edge of continents የሚፈጠረው ከተባለ ኢሮዥኑ ሃይ ስለሆነ or the materials which is eroded from different place will be deposited at the edge of continent ላይ ነው። በኤጅ ኦፍ ኮንቲኔንት ላይ ስለሚሰበሰቡ ከተጠራረጉ በኋላ ኤጅ ኦፍ ኮንቲኔንት ላይ ነው የሚቀመጡት ዲፖዚት የሚሆኑት። በዚያ ምክንያት ሰዲመንታሪ ሮክ የሚፈጠር አብዛኛውን at the edge of continent ስለሆነ በዚህ ምክንያት ፎልድ ማውንቴንስ አብዛኛው የሚፈጠሩት along the edge of continent ነው። ምክንያት ምንድነው ይባል ይሄ ማቅረብ ይቻላል። ሶ ለምንድን ነው why fold mountains are mostly occur or found along the edge of continent ከተባለ because sedimentary rocks are mostly found at the edge of continent. Why sedimentary rocks are found at the edge of continent ከተባለ ደግሞ because the eroded materials from different parts will be deposited along the edge of the continent. edge of continent ላይ ሄደው ምን ይላሉ? ይጠራቀማሉ። due to this reason fold mountains are mostly found along the edge of continents ብለን መመለስ ይቻላል ማለት ነው። ከነ ምክንያቱ ድረስ አቅርቡ ይባል ይሄን ይመስላል። now the following are major fold mountains of the world ዋና major fold mountains የሚባሉት ምን ምን ናቸው ብለን ስንመጣ ያው መያዝ ያስፈልጋል። በጣም don't forget ይቺ መያዝ ያስፈልጋል በጣም Andes South America Rockies North America Himalayas Asia Atlas North Africa Cape Range South Africa Australian Alps Australia እነዚህ በደንብ አድርጎ መያዝ ያስፈልጋል። ኤንደስ የት ይገኛል ከተባለ ሳውዝ አሜሪካ በማቺንግ ሊመጣ ይችላል። ሮኪ ከተባለ ኖርዝ አሜሪካ ነው። አልፐስ ከተባለ ደግሞ ኤሮፕ ነው። ሂማላያስ ከተባለ ኤዥያ ነው። አትላስ ኖርዝ አፍሪካ፣ ኬፕ ሬንጅ ሳውዝ አፍሪካ፣ አውስትራሊያን አልፐስ አውስትራሊያ። እነዚህ በጣም ፈተና ላይ ይመጣሉ በአዛምድ ፎር ኤግዛምፕል ምን ብሎ ይመጣል? ቻናል ኦፍ ኮሬክትሊ ማችድ ብሎ ይመጣል። በትክክል የተዛመረው እንደስ ብሎ ሳውዝ አፍሪካ ይልና ኤልፐስ ብሎ ኖርዝ አሜሪካ ይላል። እንደዚህ አምጥተዋል። ሌላውን ያቀይሯል። አንዱ ትክክል ያደርግና ቻናል ዘ ፎሎዊንግ ኮሬክት ቻናል ዘ ፎሎዊንግ ሮንግ እያለ ይመጣል። ስለዚህ ኤንደስ፣ ሮኪ፣ አልፐስ፣ ሂማላያ፣ አትላስ፣ ኬፕ ሬንጅ ኤንድ አውስትራሊያ አልፐስ አር ኤግዛምፕል ኦፍ ፎልድ ማውንቴንስ። ስለዚህ የፎልድ ማውንቴን ኤግዛምፕል ናቸው። የሚገኙትበትንም አህጉር መያዝ ያስፈልጋል። which one of the following fold mountain is found in Africa ቢባል አትላስ እና ኬፕ ሬንጅ ናቸው ማለት ነው። አትላስ እና ኬፕ ሬንጅ ናቸው። ሁለቱም አፍሪካ ውስጥ ናቸው። ሳውዝ አፍሪካ ከተባለ ኬፕ ሬንጅ፣ ኖርዝ አፍሪካ ከተባለ ደግሞ አትላስ ይሆናል ማለት ነው። ምንም በያዝ ያስፈልጋል። ሶ እዚህ ጋር ስለ ፎልድ አብዛኛው የሚፈጠር የት እንደሆነ ስለ ሴዲመንታሪ ሮክ አብዛኛው እንዲሁም ደግሞ ፎልድ ማውንቴን ምንድነው? ፎልድ ማውንቴንስ አብዛኛው የሚፈጠር አሎንግ ኮንቲኔንትስ ኤጅ ኦፍ ኮንቲኔንት ነው። ለምን የሚለውን ሁሉ አይተናል። እንዲሁም ከነ ኤግዛምፕላቸው ቀጣይ ላይ ወደ ፎልቲንግ ይሆናል ማለት ነው። movement in the crust of the earth sometimes make crack
እርዝ ክረስት ላይ የሚደረግ ሙቭመንት አንዳንዴ ምን ይፈጥራል? ክራክ ይፈጥራል። ዚስ ክራክ አር ኮልድ ፎልትስ። ይሄ እነዚህ ክራኮች ምን ይባላሉ? ፎልትስ ይባላል። የመሬት መተጣጠፍ ማለት ነው። movement in the crust of the earth sometimes make crack. Movement in the crust of the earth sometimes make crack. These crack are called faults ይባላሉ። faults occur due to two basic forces. ፎልት የሚፈጠርበት ምክንያት በሁለት ፎርሶች አማካኝነት ነው። ሁለት አይነት ፎርሶች አሉ። there are two types of force that cause faulting. these are tensional and compressional force. tensional force የሚባል አለ፣ compressional force የሚባል አለ። ሁለቱም ፎርሶች these two types of force, tensional force and compressional force, cause the faulting. እንዲሆን ያደርጋል? faulting እንዲኖር ያደርጋል ማለት ነው። so faulting አንዱ ከመሬት faulting is one of the internal or tectonic force that derive from the interior part of the earth, and it is caused by two types of force, that is compressional and tensional force. when the tensional and compressional force cause the movement in the crust to be crack ማለት ነው, to make crack. ስለዚህ ክራክ እንዲፈጠር የሚያደርጉ ከሆነ ፎልቲንግ ይፈጠራል ማለት ነው። now tensional force cause a normal fault. tension force ምን እንዲፈጠር ያደርጋል? ኖርማል ፎልት እንዲፈጠር ያደርጋል። ኮምፕሬሽናል ፎርስ ደግሞ ኮዝ ሪቨርስ ፎልት። ስለዚህ ጀስት ታይፕስ ኦፍ ፎልት ኖርማል ፎልት ይባላል፣ ሪቨርስ ፎልት ይባላል። ኖርማል ፎልት የመጣው በምን አማካኝነት ነው? በቴንሽን ፎርስ ነው። ሪቨርስ ፎልት የመጣው ደግሞ በኮምፕሬሽናል ፎርስ አማካኝነት ነው። ዊል ሲ ዋን ባይ ዋን። ይሄ ቴንሽን አለ፣ ይሄው አንደኛው ፎርስ በዚህ ነው፣ አንደኛው ፎርስ በዚህ ነው። ስለዚህ ሁለት ፎርስ when two force exist in different direction, tension will develop. ምን ያደርጋል? ቴንሽን ዴቨሎፕ ያደርጋል። at that time normal force will happen. ኖርማል ፎርስ ምን ያደርጋል? ዴቨሎፕ ያደርጋል። ኖርማል ፎርስ ይፈጠራል ማለት ነው። ስለዚህ ኖርማል ፎርስ እንዴት ይፈጠራል ከተባለ ኖርማል ፎርስ formed when two opposite forces act in different direction. ሁለት ፎርሶች in different direction act አድርገው የሚፈጠር ከሆነ ኖርማል ፎርስ ይፈጠራል ማለት ነው። ኖርማል ፎርስ ይፈጠራል። ይሄው አንደኛው ፎርስ ወደ ራይት ነው፣ አንደኛው ፎርስ ወደ ሌፍት ነው። when we see compression ማለት ምን ማለት ነው? መጭመቅ እንደማለት ነው። ማለትና compression is a type of force consists of a pair of force which act in አንደኛው ሮክ ላይ የሚያርፉ ከሆነ አሁን ይሄኛው የተለያየ ዳይሬክሽን ቢሆኑ የሚያርፉት በተለያየ ሳይድ ነው ነው የተለያየ ሳይድ ነው። ይሄኛው ግን እንደዚህ ኮምፕሬሽን የሚገፋፉ ከሆነ ማለት ነው ይሄኛውን ይገፋል፣ ይሄኛውን ይገፋል። ሁለቱ በሚገፋፉበት ሰዓት ኮምፕሬሽን ዊል ዴቨሎፕ ያደርጋል ማለት ነው። ኮምፕሬሽን ዴቨሎፕ ያደርጋል። ከዚህኛው ፎርስ ወደዚህ እንደዚህ ይመጣል፣ ከዚህኛው ፎርስ እንደዚህ ይመጣል። ከዛ በኋላ የሆነ ቦታ ላይ ይገናኛሉ እዚህ ጋር። ከዛ በኋላ ምን እንዲፈጠር ይሆናል ማለት ነው? ኮምፕሬሽን ሪቨርስ ፎልት እንዲፈጠር ያደርጋል። ሪቨርስ ፎልት ኖርማል ፎልት ይሄው ሄዶን አፕስ ወደ የሚያደርገው በዚህ በኩል ያለው ፎርስ ነው። እንትን ላየር ነው። ይሄኛው ግን ይሄን ይመስላል ማለት ነው። ይሄኛው ወደዚህ፣ ይሄኛው ፎርስ ወደዚህ ዘምን ምን ዴቨሎፕ ያደርጋል? ሪቨርስ ፎል ዴቨሎፕ ያደርጋል ማለት ነው። በደንብ አድርጎ ከነስዕሉ መያዝ ያስፈልጋል። ቴንሽን ከተሆነ በዚህና በዚህ ነው የሚሄደው ፎርሱ ማለት ኖርማል ፎልት ከሆነ። ኮምፕሬሽን ከሆነ ግን እዚሁ እንደዚህ በዚህኛው በዚህ ዳይሬክሽናቸው ዲፈረንት ነው። ምክንያቱም ይሄ ወደ ሌፍት ነው፣ ይሄኛው ወደ ራይት ነው። ግን ሮኩ ላይ አክት የሚያደርጉበት ወይ ይለያያል። ኮምፕሬሽን ዴቨሎፕ እንዲሆን አድርገው ነው ፎርሶቹ ኤግዚስት የሚያደርጉበት። እዚህ ጋር ግን ፎርሶቹ ቴንሽን እንዲሰሩ አድርገው ነው ዴቨሎፕ የሚያደርጉት ማለት ነው። እዚህ ጋር ይሄን በደንብ መያዝ ያስፈልጋል። ታይፕ ኦፍ ፎልት ቢባል ሪቨርስ ፎልት እና ኖርማል ፎልት ማለት ነው ብሎ መያዝ ያስፈልጋል። ሪፍት ቫሊ landforms which is formed by faulting are rift valleys and block or horse mountain. በፎልድ ማውንቴን ብለናል። በፎልቲንግ ደግሞ ሪፍት ቫሊዎች ይፈጠራሉ፣ አስዌላስ ብሎክ ኦር ሆርስ ማውንቴን ይፈጠራሉ። when you see rift valleys and block or horse mountains are the major feature or the major landform formed by faulting. በፎልቲንግ የሚፈጠሩ ሜጀር ላንድፎርሞች ናቸው። ነው ስንመጣ እዚህ ፑል አለ እዚህ ሪጅን ናው እስቲ እንዴት ይፈጠራል የሚለውን እናያለን ማለት ነው። አሁን when the region between two plates ይሄ ፕሌት አለ ሁለት ፕሌቶች ነው ያሉት። እንግዲህ ሁለቱ ፕሌቶች ምን ሊፈጥሩ ይችላሉ? ኖርማል ፎርስ ወይም ሪቨርስ ፎርስ ይሆናል ብያለሁ። እንዴት እንደሆነ ሳሳይ ነበረ።
በቴንሽን አማካኝ ከሆነ ኖርማል ፎርስ በኮምፕሬሽን አማካኝነት ደግሞ ፎርስ ከሆነ ደግሞ ሪቨርስ ፎርስ እንደሚፈጠር አይተናል። ናው ሃው ሪፍት ቫሊስ ኤንድ ብሎክ ማውንቴንስ ፎርምድ ባይ ፎልቲንግ ከተባለ there is two plates ሁለት ፕሌቶች አሉ። በዚህ በኩል ይሄ ፕሌት አለ፣ በዚህ ፕሌት አለ። when the region between the two plates sink down ወደ የሚሰምጥ ከሆነ rift valley will formed rift valley will be formed rift valley ምን ይላል ይፈጠራል። rift valley ምን ይላል ይፈጠራል። አሁን በዚህ ሪጅን የነበሩት ይሄና ይሄ አይነካም። እንደዚህ ሆነ ምን ተፈጠረ? ወደዚህ እንደዚህ ሆነና ሲሰምጥ ምን ይፈጠራል? rift valley ይፈጠራል። and when the region ሊሳፖርት ሆኖ ወደ ላይ የሚገፋ ከሆነ ወደ ላይ የሚወጣ ከሆነ ደግሞ ብሎክ ኦር ሆርስ ማውንቴን ይፈጠራል። ይሄ ሪጅን አለ፣ ይሄ ሪጅን አለ። ሁለቱ ሪጅኖች ነበሩ፣ ሁለቱ ሪጅኖች አሉ። ከዛ በኋላ ምን አደረገ? አፕ ኤንድ ዳውን እንትን ወደ ላይ ተንቀሳቀሰ ሊፍት አፕ ወደ ላይ ከተገፋ ብሎክ ማውንቴን ወይም ሆርስ ማውንቴን ይፈጠራል ማለት ነው። ይሄን ይመስላል። ናው ሪፍት ቫሊ ምንድናቸው ወደሚለው እንመጣለን። rift valley is formed when the land between two parallel faults sink down በሁለት ፓራላል ፎልቶች መካከል ያለው ኤሪያ ወይም ላንድ ሲንክ ዳውን ሲያደርግ ሲሰምጥ ምን ይፈጠራል? rift valleys ይፈጠራል። rift valley is formed when the land between two parallel faults sink down. The largest rift valley in the world is East Africa rift valley. በጣም ላርጀስቱ ወይም ደግሞ ሎንገስቱ ስምጥ ሸለቆ በዓለማችን ከተባለ the East Africa rift valley የምስራቅ አፍሪካው ስምጥ ሸለቆ ነው። It extends 7,200 km from Syria to Mozambique passing through the Red Sea. ከ7,200 ኪሎ ሜትር ያህል ኤክስተንድ የሚያደርገው ይሄ ከሲሪያ ተነስቶ ሞዛምቢክ ይደርሳል። ከሲሪያ ተነስቶ ወደ ሞዛምቢክ ይደርሳል ነው። ኤክስተንድ የሚያደርገው ብላንክ ኤንድ ብላንክ ብሎ የሚመጣ ሲሪያ ኤንድ ሞዛምቢክ ብሎ መያዝ ያስፈልጋል። 7,200 ኪሎ ሜትር ያህል ርዝመት አለው። It touches ኤርትራን ይነካል። ኢትዮጵያንም፣ ኬንያ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሩዋንዳ ኤንድ ቡሩንዲ እነዚህን ሀገራት ሁሉ ይነካል። ስለዚህ ሪፍት ቫሊ የሚነካቸው ሀገራት ማን ናቸው ይባል? ኢትዮጵያ፣ ኤርትራ፣ ኬንያ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሩዋንዳ ኤንድ ቡሩንዲ ብሎ መመለስ ያስፈልጋል። It covers 5,600 km in Africa. The Ethiopian Rift Valley is part of the East Africa Rift Valley. የኢትዮጵያ ስምጥ ሸለቆዎች የኢስት አፍሪካ ወይም የምስራቅ አፍሪካ ስምጥ ሸለቆ ክፍል ናቸው፣ አካል ናቸው። It extends from north east to south west. ከምን ወዴት ኤክስቴንድ የሆኑ ናቸው? ከኖርዝ ኢስት ከሰሜን ምስራቅ ወደ ደቡብ ምዕራብ ምን የሆኑ ኤክስቴንድ የሆኑ ናቸው ማለት ነው። Feature found in the Rift Valley include ሪፍት ቫሊ ስምጥ ሸለቆ ውስጥ ያሉ ፊቸሮች በምናይበት ሰዓት ወይም ደግሞ የተፈጠሩ ነገሮችን በምናይበት ሰዓት አክቲቭ ቮልካኖስ ንቁ ጎመራ፣ ሌክስ ሐይቆች፣ ሆት ስፕሪንግ ፍልውሃዎች ኤንድ ፉማሮልስ እነዚህ ሁሉ ፉማሮል አክቲቭ ቮልካኖ፣ ሌክ፣ ሆት ስፕሪንግ አድርገው ሪፍት ቫሊ የተፈጠሩ ፊቸሮች ናቸው ማለት ነው። ሰው ይሄን ይመስላል። ሁለተኛው ምንድነው? ብሎክ ኦር ሆርስ ማውንቴን ነው። ብሎክ ኦር ሆርስ ማውንቴን are formed by the uplift of land between two parallel faults. አሁን በሁለት ፓራላል ፎልቶች መካከል ሲንክ ዳውን ካደረገ ሪፍት ቫሊ ይባላል። ኤንድ በሁለት ፓራላል ፎልቶች መካከል ያለው ሪጅን ደግሞ አፕሊፍት ከሆነ ወደ ላይ አፕሊፍት ከሆነ ምን ይፈጠራል? ብሎክ ማውንቴን ኦር ሆርስ ማውንቴን ይፈጠራል። These mountains are found closer to fold mountains in many parts of the world. ከፎልድ ማውንቴንስ አጠገብ ላጠገብ ብዙ ጊዜ እናገኘዋለን ነው። ምን ብሎክ ኦር ሆርስ ማውንቴን ማለት ነው። ለምሳሌ ኤግዛምፕልስ ሲራ ናቫዳ ማውንቴን ኢን ኖርዝ አሜሪካ ወይም ደግሞ ሰሜን አሜሪካ የሚገኘው ሲራ ናቫዳ ተራራ፣ ሃርዝ ማውንቴን ኢን ጀርመን ላይ ያሉት የሃርዝ ማውንቴኖች፣ አፋር ብሎክ ማውንቴን ኢትዮጵያ ውስጥ ደግሞ ማን አለ? አፋር ብሎክ ማውንቴን አለ። ሩዌንዞሪ አፍሪካ ላይ የሚገኘው ስመጠሩ ሩዌንዞሪ የሚባለው ደግሞ አፍሪካ ውስጥ የሚገኙ እነዚህ ሲሪያ ናቫዳ፣ ሃርዝ፣ አፋር ብሎክ ማውንቴን እና ሩዌንዞሪ are some examples of fault mountains. አሁን ያለ ይሄ ሪጅን አለ። ይሄ ወደ ታች የሚሰምጥ ከሆነ ምን ይፈጠራል? ሪፍት ቫሊ ይፈጠራል። when the area between those parallel fault ይሄና የፓራላል ፎልቶች ናቸው
በሁለቱ ፓራል ፎቶች መካከል የሚፈጠረው ያለው ላየር ሲንክ ዳውን የሚያደርግ ከሆነ ወይም ላንዱ ሲንክ ዳውን ከሆነ ሪፍት ቫሊ ይፈጠራል። ላይክ ኢስት አፍሪካ ሪፍት ቫሊ እንደምንለው ማለት ነው። and when the region between this and this fault lifts up down ብሎክ ማውንቴን ዊል ፎርም። ብሎክ ማውንቴን ወይም ደግሞ ሆርስ ማውንቴን ይፈጠራል። ይሄ ፕሌት አለ፣ ይሄ ፕሌት አለ። ይሄኛው ምን አደረገ? አፕሊፍት ሆነ ወደ ላይ በፕሬሸር ኢንሳይድ ዘ እርዝ አማካኝነት መሬት ውስጥ ባለ ግፊት አማካኝ ወደ ላይ አፕሊፍት ሲሆን ምን ይፈጠራል? ብሎክ ማውንቴን ይፈጠራል ማለት ነው። እኛው ደግሞ እዚህ በሁለቱ ሪጅን መካከል ያለው ሲንክ ዳውን ሲሆን ሲሰምጥ ሪፍት ቫሊ ይፈጠራል ማለት ነው። ሶ በፎልቲንግ የሚፈጠሩ ፊቸሮች ላንድ ፎርሞች ምን ናቸው ከተባለ ብሎክ ማውንቴንስ ኤንድ rift valleys are landforms formed or resultant from faulting ማለት ነው። The other one is volcanism. Volcanism is one of the internal or tectonic force which can change or alter the shape of the earth. Volcanism is a process by which molten rock or magma is forced out to the surface of the earth. ከመሬት ሰርፌስ ላይ forced out ተገዶ እንዲወጣ የሚሆንበት እሱ ቮልካኒዝም ተብሎ ይጠራል ማለት ነው። ወይም እሳተ ገሞራ ፍንዳታ ማለት ነው። ቮልካኒዝም is the process by which molten rock or magma is forced out to the surface of the earth ነው። ከመሬት ሰርፌስ ለቆ እንዲወጣ ይደረጋል። ሞልተን ሮክ ወይም ማግማ ምንለው ማለት የቀለጠ አለት ማለት ነው። ስለዚህ in the interior ወይም ደግሞ part of the earth ከመሬት ውስጥ ሙቀቱ ከፍተኛ ስለሆነ ሮኮች ወይም አለቶች የሚገኙት በማግማ ወይም ደግሞ በሞልተን በቀለጠ ሊኩዊድ ኦር ሰሚ ሊኩዊድ ሆነው ነው። ስለዚህ በፎርስ አማካኝነት ኢንቴሪየር ፓርት ኦፍ ዘ እርዝ ባለ ፎርስ አማካኝነት ተገደው ወደ ውጭ እንዲወጡ መሆን ምን ይባላል? ቮልካኒዝም ተብሎ ይጠራል። The high temperature inside the earth change rocks into molten magma ወደ ሞልተን ወይም ደግሞ የቀለጠ አለት እንዲቀየር አድርጎታል ማለት ነው። ቴምፕሬቸር ከፍተኛ ቴምፕሬቸር መሬት ውስጥ ያለው ከፍተኛ ቴምፕሬቸር እንደ እስከ 6000 ዲግሪ ሴልሺየስ ድረስ ይደርሳል ማለት ኮር ላይ ስንመጣ አሁን ኤርዝ ሃስ 3 ፓርት አላት። ምንና ምን ተብሎ ክረስት ማንትልና ኮር ላይ ያለው እስከ 6000 ዲግሪ ሴልሺየስ ድረስ ይደርሳል እና ስለዚህ ማቲ ወደ ታች እየሄድን ቁጥር ከመሬት ፔኔትሬት እያደረገ ስንል ቴምፕሬቸሩ እየጨመረ ይሄዳል። በዚህ ምክንያት አለቶች የሚገኙት በምን መንገድ? በሊኩዊድ ኦር ሰሚ ሊኩዊድ ዛት ሚንስ ሞልተን ማቴሪያል ሆኖ ነው። ያ ምን ይባላል? ማግማ ተብሎ ይጠራል። the magma that reaches the surface is called lava። ከዛ ተመሬት ላይ አፈስልኮ የወጣው ማግማ ወይም የቀለጠ አለት ምን ይባላል? ላቫ ትፍ ማለት ትፍ ጎመራ ይባላል ወይም ደግሞ ላቫ ይባላል ማለት ነው። the lava may come out on the surface through a single hole called event or several crack called fissures። በአንድ ኢቨንት ብቻ በአንድ ሆል ብቻ የሚወጣ ከሆነ ያ ላቫው ማለት ነው። ወይም ደግሞ ሞልተን የሆነው ሮክ ማቴሪያል ኮልድ ማግማ መሬት ሰርፌስ ላይ ከደረሰ ላቫ ይባላል። መሬት ላይ ሰርፌስ ላይ ካልደረሰ ግን ማግማ የሚለውን ስም ማንም አይወስድበት። ሶ the name magma will be converted into lava when the molten material reaches to the earth surface። እስከ መሬት ሰርፌስ እስከሚወጣ ድረስ ማግማ ነበር። ከወጣ በኋላ ግን ላቫ ወደሚል ስም ይቀየራል ማግማ የሚለው ማለት ነው። ሶ ያ ላቫ በምን መንገድ ሊወጣ ይችላል? በአንድ ሆል ሊወጣ ይችላል። በአንድ ሆል ከወጣ ያቺ ሆል ምን ትባላለች? ቬንት ትባላለች። ሰቨራል ክራክስ በተለያዩ ክራኮች የተለያዩ ክራኮች አግኝቶ በዚያ ክራክ ከወጣ ደግሞ እነዚያ ክራኮች ምን ይባላሉ? ፊዥርስ ይባላሉ ማለት። ስለዚህ ቬንት ምንድነው? ፊዥር ምንድነው የሚለውን መያዝ ያስፈልጋል። ቬንት is a single hole in which lava is thrown out። ላቫ ስሮት ያደረገባት ሲንግል ሆል ከተባለ ቬንት ትባላለች። and fissures are several cracks in which lava or the molten material driven out from the interior of the earth to the surface of the earth። ከውስጥ ወደ ውጭ የሚወጣበት ሰቨራል ክራኮች ብዙ ክራኮች ከሆኑ ፊዥርስ ይባላል። አንድ ብቻ ሆል ከሆነች ቬንት ትባላለች። hole is formed at the top of the cone of volcano. It is called crater። ሆል formed at the top of the cone of volcano። ቮልካኖ ተፈጠረበት ላይ የሆነ ሆል ነገር ይፈጠራል። ያ የተፈጠረው ሆል ምን ይባላል? ክሬተር ይባላል። ክሬተር what so ክሬተር ምንድነው ከተባለ is a hole formed at the top of the cone of the volcano። ቮልካኖ ኮን ላይ መሃል ላይ ማለት ነው የሚፈጠር ሆል ነው ምን የምንለው? ክሬተር ተብሎ ይጠራል። if the hole or ክሬተር ወይም ሆሉ is very wide በጣም ሰፊ ከሆነ it's called ካልዴራ ይባላል ማለት ነው። ካልዴራ ይባላል። በጣም ሰፊ ከሆነ ያ ክሬተሩ ካልዴራ ይባላል። ላክ ፎርምድ ኢን ካልዴራ
ከዛ በኋላ ካልዴራ ምን ይፈጠራል? ዝናብ ወይም በውሃ ይሞላና ካልዴራ ይፈጠራል ማለት ነው። ሶ ካልዴራ is formed when the crater is wide and when that wide crater or caldera is filled by water, it is known as crater lake ይባላል ማለት ነው። ያ ካልዴራው ወይም ደግሞ ዋይድ ያለው ክሬቸር በውሃ ከተሞላ ምን ተብሎ ይጠራል? ክሬቸር ላክ ተብሎ ይጠራል። Mount ዝቋላ is a very good example of cone-shaped volcanic mountain with a crater lake። ስለዚህ ማውንት ዝቋላ ብናይ ለምሳሌ የምን ታይፕ ነው? የክሬቸር ላክ ታይፕ ነው። cone-shaped volcanic mountain አለው። cone-shaped የሆነ volcanic mountain አለው። ከዛ with a crater lake ማለት ነው። with a crater lake አለበት ማለት ነው። አለ የሆነ እንትን ኮንሸፕ ሆኖ እዚያ ዘንዳ የሆነ ሆድ አለው። እዚያ ምኑ ያ ደግሞ በውሃ ተሞልቷል። ስለዚህ እሱ ምንድነው? ክሬቸር ላክ ነው ማለት ነው። ክሬቸር ላክ volcanic activity may result into different type of landforms። የተለያየ መልክዓ ምድር እንዲፈጠር ሊያደርግ ይችላል። በሁለት ይከፈላሉ። ኤክስትሩሲቭ ላንድ ፎርም እና ኢንትሩሲቭ ላንድ ፎርም ተብሎ በሁለት ይከፈላሉ። ኤክስትሩሲቭ ላንድ ፎርምስ ምንድን ናቸው ከተባለ ፎርምስ ኦን ዘ ሰርፌስ ኦፍ ዘ እርዝ የት ነው የሚፈጠሩት? መሬት ሰርፌስ ላይ የሚፈጠሩ ናቸው። ኤክስትሩሲቭ ላንድ ፎርምስ አር ዞስ ላንድ ፎርምስ ዳት ፎርምድ ኦን ዘ ሰርፌስ ኦፍ ዘ እርዝ መሬት ሰርፌስ ላይ የሚፈጠሩ ላንድ ፎርሞች መልክዓ ምድር ናቸው። ኤክስትሩሲቭ ላንድ ፎርምስ ይባላሉ። ኤንድ ዚስ ኢንክሉድ ቮልካኖ ክሬተር የሚባሉን ካልዴራ አለ፣ ላቫ አለ። ላቫ፣ ካልዴራ፣ ቮልካኖ ክሬተር እነዚህ ሁሉ ምንድን ናቸው? ኤክስትሩሲቭ ላንድ ፎርምስ ናቸው ማለት ነው። ቮልካኖ ክሬተር፣ ካልዴራ and lava are features or landforms which is called extrusive landforms. Intrusive landform ናቸው result from the solidified magma before reaching the surface of the earth። እንግዲህ the magma that driven from the interior of the earth may reached or may solidified inside the earth ከመሬት ውስጥ ሊቀር ይችላል። ከመሬት ውስጥ ወጥቶ ምን ሊል ይችላል? እንግዲህ ማግማው የቀለጠው አለት እየተንቀሳቀሰ ከመጣ በኋላ መሬት ላይ ደርሶ ሰርፌስ ላይ ካፈሰሰ ምን ይባላል? ያ ላቫ ይባላል። ግን መሬት ላይ ሊቀር ይችላል። እዚያው መሬት ውስጥ ቀርቶ የሚፈጠር ከሆነ ኢንትሩሲቭ ላንድ ፎርም ይባላል። እንደውም ይሄ ምን እንዲፈጠር ያደርጋል? ኢግነስ ሮክ እንዲፈጠር ያደርጋል። ያ ኢግነስ ሮክ ኤክስትሩሲቭ ኢግነስ ሮክ እና ኢንትሩሲቭ ኢግነስ ሮክ ተብሎ ይጠራል። ኤክስትሩሲቭ ኢግነስ ሮክ ማለት ከውጭ ወጥቶ ከተፈጠረ በኋላ፣ ኢንትሩሲቭ ኢግነስ ሮክ ከተባለ ደግሞ ማግማው ከውስጥ ሶሊዲፋይ ካረገ ወይም ከረጋ ኢንትሩሲቭ ላንድ ፎርም ወይም እንዲፈጠር ይሆናል። ስለዚህ ኢንትሩሲቭ ኢግነስ ሮክ እንዲፈጠር ያደርጋል። እና እዚህኛውም ኤክስትሩሲቭ ላንድ ፎርም እና ኢንትሩሲቭ ላንድ ፎርም የሚለውን ስንመጣ ኤክስትሩሲቭ ላንድ ፎርም ማለት ማግማው መሬት ላይ ፎርም ዘ ሰርፌስ ኦፍ ዘ እርዝ ነው። ሰርፌስ ላይ ነው የሚፈጠረው። ምንድነው? ወይም ዘ ማግማ ሪችስ ዘ እርዝ ሰርፌስ ማግማው ተንቀሳቅሶ መሬት ላይ ከደረሰ ነው። ኢንትሩሲቭ ከተባለ ግን ማግማው ተንቀሳቅሶ ከነበረበት ቦታ ግን መሬት ሰርፌስ ላይ አልደረሰም። ኢንሳይድ ዘ እርዝ እዚያው መሬት ውስጥ ሆኖ ምን ይላል? ሶሊዲፋይ አድርጓል። ያ ምን ይባላል? ኢንትሩሲቭ ላንድ ፎርም እንዲፈጠር ያደርጋል። የሚፈጥረው ሮክም ኢንትሩሲቭ ኢግነስ ሮክ ይባላል። ላንድ ፎርሙ ደግሞ ኢንትሩሲቭ ላንድ ፎርም ይባላል። ወይን ማግማ ኮሌክት ኢን ዘ እርዝ ክረስት እዚያው መሬት ውስጥ ኮሌክት የሚያደርግ ከሆነ ምን ይፈጥራል? ባዞሊስ፣ ላኮሊስ፣ ዲክ እና ሲል እነዚህ ኢንትሩሲቭ ላንድ ፎርሞች ናቸው ማለት ነው። ስለዚህ ባዞሊስ፣ ላኮሊስ፣ ዲክ ኤንድ ሲል አር ኢንትሩሲቭ ላንድ ፎርምስ። ክሬተር፣ ካልዴራ ኤንድ ላቫ አር ኤክስትሩሲቭ ላንድ ፎርምስ። ከእንግዲህ ቮልካኖ ክሬተር ምን ነው? ቮልካኖ ክሬተር ምን ነው አይተናል። ዋትስ ቮልካኖ ክሬተር እዚህ ጋር ያያል። ኤ ሆል ፎርምድ አት ዘ ቶፕ ኦፍ ኮን ኦፍ ቮልካኖ ኢትስ ኮልድ አት ዘ ቶፕ ኦፍ ዘ ኮን ኦፍ ቮልካኖ። ቮልካኖ ኮን ላይ ቶፕ ላይ ምን የምትፈጠረው ሆል ምን ትባላለች? ክሬተር ትባላለች። ዋይድ ከሆነ ክሬተሯ ካልዴራ ትባላለች። ላቫ ምንድነው ከተባለ ላቫ ኢዝ ኤ ማግማ ዛት ድራይቭን ቱ ዘ እርዝ ሰርፌስ ዛት ሪች ቱ ዘ እርዝ ሰርፌስ እርዝ ሰርፌስ ላይ እየደረሰ ምን ይባላል? ማግማ ምን ይባላል? ላቫ ተብሎ ይጠራል። እነዚህ ፊቸሮች እንዲፈጠሩ ያደርጋል። ኢንትሩሲቭ ላይ እነዚህ ናቸው። እያንዳንዳቸው ስናይ ባዞሊስ ምንድን ነው? ባዞሊስ ኢዝ ኤ ቨሪ ላርጅ ማስ ኦፍ ማግማ ዊች አኮሙሌት ኢን ዘ ክረስት ክረስት ላይ አኮሙሌት ያደረገ ላርጅ ማስ ነው። ላርጅ ማስ ኦፍ ማግማ እርዝ ኢንሳይድ እርዝ ወይም መሬት ውስጥ ክረስት ውስጥ ምን ያደረገ መሬት ቅርፊት መሬት ውስጥ ወይም የመሬት ቅርፊት ውስጥ አኮሙሌት ያደረገ የተሰበሰበ
ላርጅ ማስ ኦፍ ማግማ ምን ይባላል? ፓዞሊስ ይባላል። ላኮሊስ ወደሚለው ስንመጣ ኢዝ ኤ መሽሩም ሼፕድ ቦዲ ኦፍ ኢንትሩሲቭ ኢግነስ ሮክ ስሞለር ዛን ዘ ፓዞሊስ። ከፓዞሊስ ያነሰ በመጠኑ ከማን ያንሳል? ከፓዞሊስ ያንሳል እና መሽሩም ሼፕ አለው የእንጉዳይ ቅርጽ ያለው ምን ይባላል? እሱ ላኮሊስ ተብሎ ይጠራል። ላኮሊስ ኤንድ ዲክ ምንድን አሁን ይቺ ትመጣለች ሃዝ ኤ መሽሩም ሼፕድ ምናምን ብሎ ማለት ነው። ላኮሊስ ዲክ ኢዝ ፎርምድ ዌን ማግማ ሶሊዲፋይስ ኢን ኤ ቨርቲካል ኦር ኒር ቨርቲካል ክራክ ነው። በቨርቲካል ክራክ ኒር ቨርቲካል ክራክ ወይም ደግሞ ቨርቲካል ክራክ ውስጥ ማግማ ምን ሲያደርግ ሶሊዲፋይ ሲያደርግ ዲክ ይፈጠራል። ክራክ የሆነ ሰበር ሰንጣቃ ነገር ለማለት ቨርቲካል የሆነች ወይም ኒር ቨርቲካል የሆነ ይገኝ ከሆነ ሶሊዲፋይ የሚያደርግ ከሆነ ማግሞ ዲክ ተብሎ ይጠራል። ሲል ምንድነው ከተባለ ኢዝ ኒር ሆሪዞንታል ኢንትሩሽን ኦፍ ኢግነስ ሮክ ቢትዊን ቱ ሮክ ላየርስ በሁለት ሮክ ላየሮች መካከል የሚገኘው እሱ ምን ይባላል? ኢግነስ ሮክ ኢዝ ኒር ሆሪዞንታል ኢንትሩሽን ኦፍ ኢግነስ ሮክ ቢትዊን ቱ ሮክ ላየርስ በሁለት ሮክ ላየሮች መካከል ያለ እሱ ሲል ተብሎ ይጠራል ማለት ነው። ኢዝ ኒር ሆሪዞንታል ኢንትሩሽን ኦፍ ኢግነስ ሮክ ቢትዊን ቱ ሮክ ላየርስ በሁለት ሮክ ላየሮች መካከል ሶሊዲፋይ የሚያደርግ ከሆነ ምን ይባላል ማለት ነው? ሲል ተብሎ ይጠራል። ኢዝ ኒር ሆሪዞንታል ኢንትሩሽን ኦፍ ኢግነስ ሮክ ቢትዊን ቱ ሮክ። እንግዲህ ኢግነስ ሮክ ማለት በቮልካኒክ ኢራፕሽን የሚፈጠረው ያ ኢግነስ ሮክ በሁለቱ ሮክ ላየሮች መካከል ሲገኝ ምን ይሆናል ማለት ነው? ሲል ይባላል። ሲል፣ ዲክ፣ ላኮሊስ፣ ፓዞሊስ የሚሉትን በደንብ ማየት ያስፈልጋል። ነገር በደንብ ይታይ ይሆናል። አይው ዲክ ማለት ይሄ ነው። ይሄው ቨርቲካል ወይም ኒር ቨርቲካል ክራክ አለ። ክራኩ ላይ ምን አደረገው? ሶሊዲፋይ አደረገው። ዲክ ይባላል። ላኮሊስ ይሄው መሽሩም ሼፕ አለው የእንጉዴ ቅርጽ አለው ጥላ የሚመስል ቅርጽ ያለው ማለት ላኮሊስ ይባላል። ሲል አለ ሌላኛው ሲል ምንድነው ብያለሁ? ኒር ሆሪዞንታል ኢንትሩሽን ኦፍ ኢግነስ ሮክ ሆሪዞንታል ኢንትሩሽን ኦፍ ኢግነስ ሮክ ነው። ይሄው ሆሪዞንታል ነው። በዚህኛው ላየር አለ፣ ይሄኛው ላየር አለ። በሁለቱም ላየር መካከል ያ ኢግነስ ሮክ ኢንሰርት ሲደረግ ይባላል ሲል ይባላል። ይሄ ሮክ ምን ይባላል? ኢንትሩሲቭ ኢግነስ ሮክ ተብሎ ይጠራል። እንግዲህ አይተናል ማለት ነው። ይህን ይመስላል። ፓዞሊስ ካል ደግሞ ኤ ላርጅ አኮሙሌሽን ኦፍ ማግማ ኢን ዘ አርዝ ክረስት ነው። በጣም ትልቅ የሆነ ይኸው በጣም ከሁሎችም በጣም ትልቅ ነው። ይሄ ከዚያ ይሄ ቀጥሏል ማለት ነው። ከዛ ቀጥሎ ይቺ ናት። ከዛ ቀጥሎ ይቺ በጣም ስሞለች ማለት ነው። በመጠን ስናየው ፓዞሊስ ግን ዘ ላርጅስት አኮሙሌሽን ነው። በላርጅስት ነው። ይሄ ፓዞሊስ ይባላል። በስዕል ቢመጣ መመለስ ያስፈልጋል ማለት ነው። ፓዞሊስ፣ ዲክ፣ ላኮሊስ እና ሲል ብላቸው መመለስ ያስፈልጋል። ታይፕስ ኦፍ ቮልካኖ ወደሚለው እንመጣለን። የእሳተ ገሞራ አይነቶች ቮልካኖ ሃቭ 3 ታይፕ 3 አይነት ቮልካኖች አሉ። አክቲቭ ቮልካኖ የመጀመሪያው። ዚስ ታይፕ ኦፍ ቮልካኖ ሃቭ ረሰንት ሂስትሪ ኦፍ ኢራፕሽን በቅርብ ምን ያለ የፈነዳ they are likely to erupt again እንደገና ይፈነዳ ተብሎ እንደገና ሊፈነዳ የሚችል የመፈንዳት ፕሮባቢሊቲ ያለው ምን ይባላል? እሱ አክቲቭ ቮልካኖስ ይባላሉ። ንቁ ጎመራ ማለት ነው። ንቁ ጎመራ they are called active volcanoes like ኤርታሌ በየጊዜው ነው የሚፈነዳ። recently the type of volcano have a recent history of eruption በቅርብ ፈንድቷል። ወደፊትም ሊፈነዳ የሚችል has the probability to erupt or they are likely to erupt again እንደገና ምን ለማድረግ የመፈንዳት ፕሮባቢሊቲ ያለው ሊፈነዳ የሚችል ከሆነ ኤርታሌ ይባላል። ኤርታሌ አክቲቭ ቮልካኖስ ይባላሉ። so active volcanoes are those volcanoes that have a recent history of eruption and may erupt again እንደገና erupt ሊያደርግ የሚችል active volcanoes like ኤርታሌ፣ ፌንታሌ፣ ቱቢ and ዳማላይ ይባላል። ዳማላይ፣ ፌንታሌ እና ኤርታሌ are some examples of active volcanoes ናቸው ማለት ነው። ንቁ ጎመራ። ዶርማንት ምን እንለዋለን? ዶርማንት volcanoes they have not erupted for a very long time but they may erupt at a future time ለረጅም ጊዜ ያህል erupt አላደረገም ወይም አልፈነዳም ወይም ደግሞ እሳተ ገሞራ ፈንዳታው አልተፈጠረም ለረጅም ጊዜ ያህል but may erupt at the future ወደፊት ግን ምን ሊያደርግ የሚችል ሊፈጠር የሚችል ዶርማንት ቮልካኖስ ይባላል። ስለዚህ ጂኦሎጂስቶች ወይም ደግሞ መሬት ምድር ተመራማሪዎች እሱን አጥንተው ዶርማንት ቮልካኖ ካለ ከዚያ ሪጅን ታይም ኤስቲሜት በማድረግ ከዚያ ኤሪያ ሰው እንዲ ወገድ ይሆናል ማለት ነው። ሶ
not erupted for a very long time ለረጅም ጊዜ አልፈነዳም but may erupt at the future ወደፊት ግን erupt ሊያደርግ ይችላል። ከዚህ የተለየ recently ምን አድርጓል erupt አድርጓል። ይሄ ግን recently erupt አላደረግም for a long period of time erupt ሳያደርግ ነው የቆየ። ወደፊት ግን ምን ሊያደርግ erupt ሊያደርግ የሚችል ለምሳሌ ታታሊ and ዳባሁ ታታሊ እና ዳባሁ ዶርማንት ቮልካኖ ናቸው። ታታሊ እና ዳባሁ extinct volcanoes ጥፉ ቆመረ they are dead volcanoes that are not expected to erupt in the future dead volcanoes ማለት ወደፊት ይፈጠራል ተብሎ የማይታሰብ ማለት ነው። ወደፊት ይፈጠራል ተብሎ የማይታሰብ ምን ይባላል extinct volcanoes ይባላል። extinct volcanoes example mountain ras dajan mountain ባቱ mountain ዙቃላ እነዚህ ላይ ምን አይፈጠርም ወደፊት እሳተ ገሞራ አይፈጠርም ተብሎ ኤክስፔክት የሚደረጉ የሚጠበቁ ቮልካኖች ደግሞ ኤክስቲንክት ቮልካኖች ይባላሉ ማለት ነው። they are dead volcanoes ማለት ይሞቱ ቮልካን ዳግመኛ የማይፈጠሩ ማለት ዲድ ሞታል they are dead volcanoes ማለት አንዴ ተዛ በኋላ አይፈጠሩም in the future መቼም ሊፈጠሩ የማይችሉ ማለት ነው። እነሱ ኤክስቲንክት ቮልካኖስ ተብሎ ይጠራሉ። እነዚህኞች ወደፊት ሊፈጠሩ ይችላሉ ከዚህ በፊት ግን አልተፈጠሩም። ረሰንት የሆነ እንትን የላቸውም ሂስትሪ የላቸውም ስለ ኢራፕሽናቸው የረሰንት ሂስትሪ ያለው የሚለያዩ በዚህ ነው ማለት ነው። ስለዚህ አክቲቭ ከተባለ ረሰንትሊ ምን የሆነ ረሰንትሊ ሃፕን ያደረገ ወደፊትም ሃፕን የሚያደርግ ዶርማንት ረሰንትሊ ሃፕን ያላደረገ ወደፊት ግን ሃፕን የሚያደርግ ኤክስቲንክት ወደፊት መቼም የማይፈጠር አይፈጠርም ተብሎ የሚታሰብ አይተፈጠር ተብሎ የሚጠበቅ ቮልካኖ ኤክስቲንክት ቮልካኖ ይባላል። ከነ ኤግዛምፕላቸው እነዚህን ይመስላል ማለት ነው። ራስ ደጀን ማውንቴን ባቱ እና ማውንቴን ዝቋላ ኤፌክት ኦፍ ቮልካኒዝም ኦን ሂውማን ላይፍ ላይ የቮልካኒክ ኤፌክት ምን ይመስላል የሚለውን ስናይ ቮልካኒክ ኢራፕሽን ሃዝ ቦዝ ኔጌቲቭ ኤንድ ኔጌቲቭ ኢምፓክት ኦን ሂውማን ላይፍ ኔጌቲቭ እና ፖዚቲቭ ተጽዕኖ አለው። አሉታዊ እና አዎንታዊ ተጽዕኖ አለው። advantage of volcanism ስንመጣ ወይም ደግሞ the positive impact of volcanic eruption has the following advantage አንደኛ it provides hot water for bathing ፍል ውሃ እንድናገኝ ያደርጋል። ፍል ውሃ ደግሞ ለሰውነት በጣም የተመቻቸ ምቹ የሆነ ነገር ነው። ስለዚህ ሆት ዋተር የተፈጠረው በቮልካኒክ ምክንያት ይፈጠራል። ሆት ዋተር ወይም ደግሞ ፍል ውሃ ለምን ለባዚንግ ለመታጠቢያነት ምናምን ያገለግላል። ለሰውነት ጥሩ ነው ማለት ነው። helps to generate geothermal energy እንድናገኝ ያደርጋል። provide fertile soil that is good for farming ለእርሻ ስራ ምቹ የሆነ ጥሩ የሆነ ፈርታይል የሆነ አፈር እንዲፈጠር ያደርጋል። creates dramatic scenery that can attract ቱሪስቶችን መሳብ የሚችል ድራማቲክ የሆነ ሴንሰሪ በጣም ደስ የሚል ነገር እንዲፈጠር ያደርጋል። form hard and expensive mineral used as jewelry ኤክስፔንሲቭ ውድ የሆኑና ጠንካራ የሆኑ ሚነራሎች እንዲፈጠሩ ያደርጋል። ለምሳሌ እንደ ጆለሪ የሚጠቅሙ ማለት ነው። ጆለሪ ወይም ለጌጣጌጥነት የሚጠቅሙ አይነት ሚነራሎች እንዲፈጠሩ ኤክስፔንሲቭ እና ሃርድ የሆኑ እነሱ አይነት ሚነራሎች እንዲፈጠሩ ያደርጋል። ፕሮቫይድ ሃርድ ሮክ ፎር ቢልዲንግ ለቢልዲንግ ወይም ለግንባታ ሃርድ የሆነ ሮክ እንዲፈጠር ያደርጋል ማለት ነው። እነዚህ ሁሉ or just as the positive impact or the advantage of volcanic eruption for human being። ሌላኛው disadvantage of volcanic eruption ነው። when you see the disadvantage of volcanic eruption or it is called negative impact of volcanic eruption volcanoes emit hot dangerous gas ash lava and rocks that are powerful destructive የሆነ አጥፊ የሆነ dangerous gas አደገኛ አሽ ወይም አመድ ላቫ ሮክ እና ሆት ወይም ሙቀት ኢሚት ያደርጋል ያስወጣል። በጣም ለዲስትራክት ዳንጀረስ የሆነ ማለት ነው። volcanic eruptions can result in additional threats to health ለጤና በጣም ከፍተኛ እንትን ችግር ያመጣል። ሰቻስ ሌላ ምን ያመጣል? ፍሉድ ያመጣል፣ መድስላይድ ያመጣል፣ ፓወር አውቴጅ ያመጣል፣ ድሪንኪንግ ዋተር ኮንታሚኔሽን የመጠጥ ውሃ ብክለት ያመጣል፣ ኤንድ ዋይልድ ፋየር የሰደድ እሳት ምንለው እሱ እንዲፈጠር ያደርጋል። እሱ ሁሉ ምንድናቸው ማለት ነው? ኔጌቲቭ ኢምፓክት ነው። ፍሉድ እንዲፈጠር ማድረጉ ማለት ፍሉድስ በሚፈስበት ሰዓት ቮልካኑ እንትኑ በጣም ይጎጂ ነው። መድስላይድ አለ፣ ፓወር አውቴጅ አለ፣ ድሪንኪንግ ዋተር ኮንታሚኔሽን አለ። ለሄልዝ በጣም ከባድ ነው። እንዲሁም ደግሞ it also result in the infectious disease respiratory illness የመተንፈስ ችግር infectious disease ያመጣል። በርን ቃጠሎ ያመጣል። ኢንጁሪ አደጋ ሊያመጣ ይችላል። from fall and vehicle accident
ቫይክል አክሲደንት የካር አክሲደንት ሊያመጣ ይችላል። ሪሌትድ ቱ ስሊፐሪ ሃዚ ኮንዲሽን ኮዝድ ባይ አሽ በአሽ አማካኝ በአመድ አማካኝነት ስሊፐሪ የማሙለጭለጭ እንትን እና ሃዚ የሆነ ኮንዲሽን ያላቸው ላንዶች ይፈጠሩትና ከዚያ ምን ያመጣል? ቫይክል አክሲደንት የመኪና አደጋ እንዲፈጠር የሚያደርጋሉ ማለት ነው። ስሊፐሪ ማለት የሚያሙለጨልጭ አይነት ስሊፐሪ ሃዚ ኮንዲሽን እንዲፈጠር ያደርጋል። ማን? ቮልካን ነው። ከዚያ ቫይክሎች ምን ይላሉ? ቫይክሎች ሊገለበጡ ምናምን ይችላል፣ ተሽከርካሪዎች ማለት ነው። ታቲ ቫይክል አክሲደንት እንዲፈጠር ያደርጋል። እነዚህ ኔጌቲቭ ኢምፓክት ኦር ዲስአድቫንቴጅ ኦፍ ቮልካኒክ ኢራፕሽን ናቸው ማለት ነው። ስለዚህ ትሩ ፎልስ ቢመጣ ቮልካኒክ ኢራፕሽን ሃዝ ኦንሊ ዲስአድቫንቴጅ ቢባል ፎልስ ነው። ሃዝ አድቫንቴጅ ኤንድ ዲስአድቫንቴጅ ማለት ነው። ሁለቱም አለው። earthquake is the other type of internal or tectonic force. earthquake are sudden movement in the earth crust. በእርዝ ክረስት ላይ ያለ ሰደን ሙቭመንት ምን ተብሎ ይጠራል? earthquake ይባላል። ድንገተኛ የመሬት እንቅስቃሴ earthquake ተብሎ ይጠራል። the sudden movement in the earth crust. they are caused by internal movement deep down inside the earth. በምንድነው ኮዛጅ ምክንያታቸው ምንድነው? internal movement deep down ውስጣዊ እንቅስቃሴ ወደ ታች ዲፕ ዳውን ወደ ታች የሚሆን ከሆነ ኢንሳይድ ዘ እርዝ የሚሆን ከሆነ ምን ይፈጠራል ማለት ነው? earthquake ይፈጠራል። earthquake are frequently associated with fault. ከምን ጋር የተገናኘ ነው? ከፎልት ጋር የተገናኘ አብዛኛው ጊዜ they takes place along fault lines where the earth crust is weak. they takes place along fault lines where the earth crust is weak. earth crust ወይም ደግሞ የመሬት ቅርፊት ደካማ በሆነበት አካባቢ along fault line ፎልት በተፈጠረበት ላይን በዚያ ነው ምን የሚሆነው? earthquake happen የሚሆነው ወይም ደግሞ የሚፈጠረው ማለት ነው። ምንም ጠብቆ earthquake ምን የመሬት ስሱን ወይም ደግሞ መሬቱ ቅርፊቱ ምን የሆነበትን ደካማ የሆነበትን ኤሪያ አይቶ በዚያ በኩል በአሎንግ ፎልት ላይን ምን ይፈጠራል? earthquake ይፈጠራል። ስለዚህ አሶሲኤትድ የሆነው ከፎልዲንግ ሳር ሳይሆን ከፎልዲንግ ጋር ነው። when an earthquake occur, vibration from the center spread out in the form of wave in all direction. when an earthquake occur በሚያደርግበት ሰዓት ወይም መሬት መንቀጥቀጥ በሚፈጠርበት ሰዓት vibrations from the center spread out in the form of wave in all direction. ስለዚህ የሆነ አንድ ቦታ ላይ ተፈጠረ ማለት ነው ቫይብሬሽኑ። ከዛ በኋላ ያ vibration will be spread out in all direction በሁሉም ዳይሬክሽን ስፕሪድ ያደርገዋል። ዌቭ ስፕሪድ ያደርጋል ማለት ነው። in the form of wave ሆኖ ስፕሪድ ይሆናል ማለት ነው። ስለዚህ ኢንቴሪየር ላይ የመጣ ኤነርጂ አለ። ያ ኤነርጂ ቫይብሬሽን እንዲፈጠር ያደርጋል። በዚያ ቫይብሬሽን አማካኝነት in all direction ዌቭ ምን ያደርጋል? ዲስትሪቢዩት ያደርጋል። at that time earthquake will develop. the point at which the earthquake originates is called focus. focus ማለት ምን ማለት ናት? earthquake የጀመረባት ፖይንት የearthquake መነሻ ፖይንት we call it focus. the point on the earth's surface immediately above the focus is called epicenter. ከፎከሱ በላይ ያለ ፖይንት ከሆነ ደግሞ ኤፒሴንተር ተብሎ ይጠራል። ስለዚህ ፎከስ እና ኤፒሴንተር መያዝ ያስፈልጋል። ፎከስ is the point at which the earthquake originates and epicenter is the point on which the point on the surface immediately above the focus. ከፎከስ በላይ የሆነ ኤፒሴንተር ተብሎ ይጠራል ማለት ነው። the intensity of earthquake is measured by an instrument called seismometer and this is recorded on seismograph. earthquake measured የሚሆነው በኢንስትሩመንቱ ስም seismometer ይባላል። seismometer is an instrument used to measure the intensity of earthquake. የመንቀጥቀጥን ወይም ደግሞ የearthquake ኢንተንሲቲውን ጥንካሬውን ለመለካት የሚያገለግል seismometer ይባላል። ሪከርድ የሚደረገው ደግሞ seismograph ላይ ነው። ሪከርድን ኦን ሴስሞግራፍ የሚባል ግራፍ አለ። እዚያ እንደ ግራፍ ነገር ማለት ሴስሞግራፍ ተብሎ ይጠራል። እሱ ላይ ይመዘገባል፣ ሪከርድ ይደረጋል። ስለዚህ ምን ላይ ነው ሪከርድ የሚደረግ? ሴስሞግራፍ። የሚለካው መሳሪያ በምንድን ነው? ሴስሞሜትር። የሚለኩ ሰዎች የሚባላሉ ሲስሞሎጂስት ይባላሉ። the scale which gives the magnitude is called Richter scale. የሴስሞግራፍ ላይ ያለው ስኬል አለ። ያ ምን ይባላል? ሬክተር ስኬል ይባላል። ሬንጅ የሚያደርገው ከስንት እስከ ስንት? ከ0 እስከ 9። ሬንጅ ስኬሉ በሬክተር ስኬሉ ሲስሞግራፍ ላይ ያለው ሬክተር ስኬሉ ወይም ደግሞ the scale which gives the magnitude of the earth the intensity of the earth quake ማለት ነው። range between 0 and 9 በ0 እና በ9 መካከል ከ0 እስከ 9 ስኬሉ ምን ይባላል? ሬክተር ስኬል። ሪከርድ የሚደረገው ምን ላይ ነው? ሲስሞግራፍ። መለኪያ መሳሪያው ሲስሞሜትር። የሚለኩ ሰዎች ሲስሞሎጂስት ይባላሉ። ስኬሉ ከ0 እስከ 9 ነው ያለው ሬንጅ የሚያደርገው።
the records that range to 5 indicate minor እስከ 5 ድረስ ያሉት ማይነር ይባላሉ ኦር ላይት ይባላሉ if it is 5 to 7 በ5 እና በ7 መካከል ከሆነ moderate or strong moderate to strong ይባላል moderate to strong ከመካከለኛ ወደ ጠንካራ ማለት ነው ከ5 እስከ 7 ያለው 5 ላይ ያለው ግን minor or light ይባላል ከ7 እስከ 8 it's the indication of major earthquake ከ7 እስከ 8 ያለው ደግሞ major earthquake ነው it ranges above 8 or more ከ8 እና ከዚያ በላይ ከሆነ ደግሞ great one ተብሎ considered as great one or destructive highly destructive ወይ ደግሞ great one ይባላል ስለዚህ great one ከተባለ 8 እና ከዚያ በላይ ከ8 እስከ 9 ማለት ነው 7 to 8 ከ7 እስከ 8 ከሆነ ደግሞ ምን ይባላል major earthquake ይባላል ከ5 እስከ 7 moderate or strong ይባላል moderate or strong ከ5 እና ከዚያ በላይ ከሆነ minor or light ተብሎ ይጠራል minor or light now the ring of fire also referred to as circum-Pacific belt የሚባለው ring of fire is passed along the Pacific Ocean characterized by active volcanoes and frequent earthquakes ring of fire የሚባለው በፓሲፊክ ቤልት ይባላል to us refer to us the circum-Pacific belt ይባላል circum-Pacific belt ተብሎ ይጠራል ring of fire የሚባለው circum-Pacific belt ተብሎ ሲጠራ is passed along the Pacific Ocean characterized by active volcanoes በአክቲቭ ቮልካኖ ወይ በንቁ ጎመራ ካራክተራይዝድ የሆነ ነው ማለት ነው እንዲሁም ደግሞ ፍሪኩዌንት ኤርዝኩዌክ ተደጋጋሚ የሆነ የመሬት መንቀጥቀጥ የሚፈጠርበት አክቲቭ ቮልካኖ ወይም ደግሞ ተደጋጋሚ የሆነ አክቲቭ ቮልካኖ ወይም ንቁ ጎመራ የሚፈጠርበት ያ ምን ይባላል ሳርካም ፓሲፊክ ቤልት ያ ሪጅን ምን ይባላል ሪንግ ኦፍ ፋየር ተብሎ ይጠራል ማለት ነው ሪንግ ኦፍ ፋየር የእሳት ቀለበት ምን ነው ማለት ነው ስለዚህ የእሳት ቀለበት ወይም ደግሞ ሪንግ ኦፍ ፋየር ምንለው ምን ነው ከተባለ ምንድነው ያን ብለን የምንጠራው ማን ነው ከተባለ ሳርካም ፓሲፊክ ቤልትን ነው ሳርካም ፓሲፊክ ቤልትን ሪንግ ኦፍ ፋየር ብለን እንጠራዋለን ለምንድነው ሪንግ ኦፍ ፋየር ያለው because a frequent active volcano and frequent earthquake will happen has happened ማለት ነው የሚፈጠር ስለሚፈጠር እዚያ ጋር ምን ብለን እንጠራዋለን ሪንግ ኦፍ ፋየር ተብሎ ይጠራል ማለት ነው along Pacific Ocean ያለ ሪጅን ማለት ነው ሳርካም ፓሲፊክ ቤልት የምንለው the majority of Earth's volcano የመሬት አብዛኛው 75% የመሬት ቮልካኖ እንዲሁ ደግሞ የመሬት 90% earthquake takes place along the ring of fire ላይ ወይም ደግሞ circum-Pacific belt ወይም ring of fire ላይ ይፈጠራል 75% እሳተ ገሞራ 90% ደግሞ earthquake ማለት ነው effect of earthquakes ስንመጣ loss of life and destruction of property displacement of part of the earth's crust loss of life የሰው ህይወት ይጠፋል destruction of property ያለው ንብረት ይወድማል displacement of part of the earth's crust vertically or laterally ወይም laterally የመሬት ፓርት ሊንቀሳቀስ ይችላል እሱም አንዱ ጉዳቱ ነው ላንድ ስላይድ አሁን ሲንቀሳቀስ ጉዳት ስላለው ማለት ዲስፕሌስ ያደርግ አንድ ቦታ ላይ የነበረው ወደ ሌላ ቦታ ዲስፕሌስ ያደርግ ጉዳት አለ ላንድ ስላይድ ዲፕ ክራክ in surface rock ዲፕ ክራክ ይፈጠራል ላንድ ስላይድ መፈጠሩ ይሄ ሁሉ ጉዳት አለው ኢፌክቱ ነው ላንድ ስላይድ ዲፕ ክራክ እነዚህ displacement of part of the earth crust vertically or laterally loss of life destruction property እነዚህ the devastation of cities fire and disease በሽታ ያመጣል እሳት እንዲፈጠር ያደርጋል ሲቲዎች እንዲጠፉ ያደርጋል the rise or lowering of the sea floor የመሬት ወለል ራይዝ ማድረግና ሎወር ማድረግ ወደ ላይ ወይም ወደ ታች መሆን ምን ይባላል rising or lowering of the sea floor ማለት ነው በዚህ አማካኝነት እነዚህ ሁሉ ምንድናቸው የኤርዝኩዌክ ምንድናቸው ኢፌክቶች ደግሞ ውጤቶች ናቸው ማለት ነው በዋናነት ግን ሪንግ ፋየርን ያዙ ሪንግ ፋየር ማለት ሰርከም ፓሲፊክ ቤልት ነው የምንጠራት ለምንድነው ሪንግ ፋየር የተባለችው ሪንግ ፋየር ምክንያቱም አሎንግ ፓሲፊክ ኦሽን ነው ያለ ቦታው እና ካራክተራይዝድ የሚሆነው መለየው አክቲቭ ቮልካኖ መኖሩና ፍሪኩዌንት earthquake መኖሩ ነው that means 75% የእርዝ ቮልካኖ እና 90% earthquake እዚህ አካባቢ ስለሆነ along ring of fire ስለሆነ የሰርከም ፓሲፊክ ቤልት ring of fire ተብሎ ተጠራ ነው ይሄን ይመስላል ቀጣይ ወደ አክቲቪቲው ስንመጣ question based on fact define the following term folding ምንድነው just አብራርቻለሁ
እዚህ ጋር የመጀመሪያው አካባቢ ላይ ዋትስ ፎልዲንግ የሚለውን አይተናል። ፎልዲንግ ምንድን ነው? በምን አማካኝነት ነው የሚመጣው የሚለውን ነገር አይተናል። is one of the internal or technical force formed by compression or tensional force በኮምፕሬሽን ወይም በቴንሽናል ፎርስ ዴቨሎፕ የሚያደርግ ኢንተርናል ፎርስ ፎልዲንግ ተብሎ ይጠራል። ኤርዝኩዌክ ስንመጣ is a sudden movement in the earth crust ነው። epicenter is the point on the surface immediately above the focus ነው epicenter ይባላል። volcanism is the driven out of a molten material or magma from the interior part of the earth to the earth surface ወደ መሬት ሰርፌስ መምጣት ቮልካኒዝም ይባላል። ሳይንክሊን አይተናል። አፕ ዳውንዋርድ ሲያደርግ ፎልድ አፕዋርድ ሲያደርግ ብለን አይተናል ማለት ነው። ይህንም አለ ሳይንክሊን፣ ኤፒሴንተር፣ ኤርዝኩዌክ፣ ፎልዲንግ እና ቮልካኒዝም ቀጥታ አለ። ከዛ ትጽፉታላችሁ አሁን ካልኩት ማለት ነው። ዋት ዳዝ ኢት ሚን ባይ ኢንተርናል ፎርስ ምንድን ነው ከተባለ ኢንተርናል ፎርስ is the force that driven from the interior part of the earth so internal force ይባላል። what's the difference between anticline እና cycline? cycline ምንድን ነው? አሁን ይሄን አይተናል። ማሊ ቀጥታ ባሳያችሁ ቀጥታ ያየና ስለሆነች ማለት ነው። ሳይንክሊን ማለት እቺ ሳይንክሊን ምን ሲሆን ሳይንክሊን ዳውንዋርድ ሲሆን ይሄው ዳውንዋርድ ከሆነ ሳይንክሊን ይባላል። አፕዋርድ ከሆነ ደግሞ አንቲክላይን ይባላል። ስለዚህ አንቲክላይን is upward and cycline is downward በዚህ አማካኝነት ልዩነታቸው ይሄ ነው። what are the major features formed by fault በፎልት የሚፈጠሩ ምን ናቸው ከተባለ ፎልት ማውንቴኖች ወይም ደግሞ ብሎክ ኦር ሆርስ ማውንቴን እና ሪፍት ቫሊ ናቸው። what are the three type of volcano how do they differ? active volcano that has recent history of eruption and may erupt in the future ወይም ደግሞ likely to erupt in the future and dormant volcano which not erupt for a long period of time but may happen in the future. Extinct volcano which is expected to be a volcano ወይም ደግሞ a volcano which never expected to erupt መቼም ይፈጠራል ተብሎ የማይታሰብ ምን ይባላል እሱ? ወይ አይፈጠርም ብለን የምናስበው ወይም ደግሞ ይፈጠራል ተብሎ የማይታሰብ ወይም ደግሞ የማይታሰብ ከተባለ ይፈጠራል ተብሎ የማይታሰብ ወይ ደግሞ የማይፈጠር ወደፊት አይፈጠርም ተብሎ የሚታሰብ ቮልካኖ ምን ይባላል? ኤክስቲንክት ቮልካኖ ተብሎ ይጠራል ማለት ነው። የሚለያዩበት በዚህ ነው። ስለዚህ አክቲቭ ከሆነ ወደፊት ሊፈጠር ይችላል። ረሰንት የሆነ በቅርብ ተፈጥሯል። ዶርማንት ከሆነ ፎር ኤ ሎንግ ፔሪድ ኦፍ ታይም ለረጅም ጊዜ አልተፈጠረም፣ ወደፊት ሊፈጠር ይችላል። ኤክስቲንክት ከተባለ ለረጅም ጊዜ ወደፊት አይፈጠርም። አሁን ሌሎች ሁለቱ ወደፊት ይፈጠሩ፣ የኛው ወደፊት አይፈጠርም ማለት ነው። ዋትስ ዘ ዲፈረንስ ቢትዊን ማግማ ኤንድ ላቫ? ማግማ እና ላቫ ምንድነው ልዩነታቸው ከተባለ ማግማ ኢዝ ዘ ሞልተን ሮክ ማቴሪያል ኢን ዘ እርዝ ክረስት መሬት ውስጥ እርዝ ክረስት ቅርፊተ መሬት ከሆነ ማግማ ይባላል። ኤንድ ላቫ ኢዝ ዘ ሞልተን ማቴሪያል ኦር ማግማ ባይ ሰልፍ ኦር ኤ ሞልተን ማቴሪያል which reaches to the earth surface መሬት ሰርፌስ ላይ የደረሰው ላቫ ተብሎ ይጠራል። what are the impact of earthquake on human life? የዘዘናቸው ናቸው። እነዚህ ጠቅላላ ኢምፓክቶች ናቸው ማለት ነው። በደንብ አድርጎ እነዚህን መያዝ ለመጨረሻው መልስ ይሆናል ማለት ነው። እናመሰግናለን። ይህን ይመስላል። በቀጣይ ኢንተርናል and external force that change the landform or the shape of the earth የመሬትን ቅርጽ የሚቀይሩ ውጫዊ ኃይሎች ምን ናቸው የሚሉትን የምናይ ይሆናል ማለት ነው። በቀጣይ በፓርት 2 ማለት ነው። ከእናንተ የሚጠበቀው ሰብስክራይብ ማድረግ ያደረጋችሁ፣ ላይክ፣ ሼር፣ ኮሜንት ላይ መጻፍ፣ በተለይ ኮሜንት ላይ መጻፋችሁ እንዳትረሱ ለተሻለ ስራ ስለሚያገለግል ማለት ነው። በዚህ መንገድ ሌሎችም ትምህርት አይነቶች የሚቀጥሉ ይሆናል። ኮሜንታችሁን ግን አደራራለሁ፣ በተለይ ኮሜንት ላይ እንድጽፉ ማለት ነው። ኮሜንት ላይ ጻፉልኝ። ከዚያ በኋላ በኮሜንቱ መሰረት የማስተካከል ነው ነገር የማስተካከል ይሆናል። መልካም ጊዜ ይሆነላችሁ። ኢትዮሄራን አካዳሚ